እና ደርሽበታ ታዲያ ልጆቹ ምትሽ ነው ልጆቹንማ በቃ አንድ ቀን ከያዝናቸው ባይሆን በሰባተኛ ቀጥላለሁ እና ምን ይመስላል ብሄድ ሄድ ሰርች ይመጣ ምክንያቱም እዚህ ኑሮ እንዳየው ነው በቃ ሁሉ ነገር ተወሰደ ስለዚህ ሰርች ብመጣ ይህም እንዳያመልጠኝ ይሄ ስራ በጓደኛ ስለሆነ የመጣው በተለይቶ እንሰራለው ስታመጣው ደግሞ ብሩ በጣም ብዙ ብር ነው የሚመጣው። ሁለት ዓመት እንኳን ብቆይ ኢትዮጵያ ውስጥ በቃ ኑሮ በጣም ስለጨመረ ይሄኔ አንተ በምን አየችው? አንቺ ነይ የኔ ቆንጆ ቆይ አንዴ ወደዛ ዙሪ ወደዛ ዙሪ ሰርቼ ብመጣ ይሻላል። እናንተ ደግሞ ባይሆን ሰራተኛ ቀጥራለሁ አንድ ሁለት ሰራተኛ ቀጥራለሁ። ስለዚህ ልጆቼን ያዝ። እኔ ከዚህ በኋላ ፕሮሰሱን ልጀምር። በቃ እንግዲህ ሌላ ፍላጎት ካለሽ እኔ ምንም ማድረግ አልችልም። ልጅና ህይወት አለ እንጂ ተመልሰሽ እንዳትመጪ ይሻላል። ሰላም ጤና የተከበራችሁ የተወደዳችሁ የቻናል ቤተሰቦች በሙሉ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? ከረጅም ጊዜ በኋላ እንግዲህ ተመልካች ይዘልኝ ዛሬ ፕራንክ ላደርገው ነው። እንግዲህ በጣም ረጅም ጊዜ ሆኖታል ሰው ያው ከሚዲያው ከጠፋ ቻለኝ እና ዛሬ በማያስበው በቃ ምን እንደምላችሁ አላውቅም። እና ተመልካቾች ዛሬ እሱም ፕራንክ ላደርገው ነው የመጣሁት። ምን እንደሚል ማወቅ ፈልጋለሁ እና ሀሳቡን ለእናንተ ልንገራችሁ። እንግዲህ ተመልካቾች እኔ አረብ አገር ላይ ነው ደሞዝ ያው አዲስ ህግ ወጥቷል ተመልካቾች፣ ሳውዲ ምናምን ያው በህጋዊ እንደሚላክ ማለት ነው። እና እኔም ሄጄ ልሂድ እስኪ ደሞዝ 50 ሺህ ብር ገብቷል፣ ሰዎች እየደወሉልኝ ነው እና አንድ 3 ዓመት ወይ 2 ዓመት ሰርቼ ልምጣ ልለው ነው ማለት ነው። እና ዘሌ ምን ይለኛል? እውነት ለመናገር ሂጅና ስሪ ይለኛል ወይስ በቃ ልጆችን ያዝ? ከዚህ በኋላ ያው ኢትዮጵያ ኑሮም ተወዷል። በቃ በጣም ብዙ ምክንያት አቀርብለታለሁ ተመልካቾች፣ ምክንያቱም እንደምትመለከት ከሆነ ኑሮ በአሁኑ ሰዓት በጣም ብሏል። እንግዲህ ሰው እና ይሄ አንተ የምትሰራውም ስራ እኔ የምንሰራውም ስራ አጥጋቢ አይደለም፣ ነገ ደግሞ ወደ ድህነት እንዳናመራ። ስለዚህ ብሰደድ ይሻላል፣ አረብ ሀገር ሄጄ ሰርቼ ብመጣ ይሻላል። እና አንተ ደግሞ ባይሆን ሰራተኛ ቀጥራለሁ አንድ ሁለት ሰራተኛ ቀጥራለሁ። ስለዚህ ልጆቼን ያዝ። እኔ ከዚህ በኋላ ፕሮሰሱን ልጀምር ነው። መጀመሪያ አንተን ላስፈቅድ ብዬ ነው እለዋለሁ ተመልካቾች። ዛሬ ይፈተሻል፣ እውነት ይፈተሻል። እና አሁን ገና ጠዋት ነው። ሰው እንግዲህ ቤቴ ምናምን ላስተካክል እና ካሜራ ምናምን ገና ምንሳትም ስለሆነ እሱ በጠዋት ነው የወጣው። ያው ምሳ ሰዓት ስለሚመጣ እንግዲህ እናየዋለን። ውድ ተመልካቾቻችን እንጃ ሀሳብ ሆኖብኛል፣ የምር ሀሳብ ሆኖብኛል። እንግዲህ በጣም የሚገርም ቪዲዮ ይሆናል ብዬ አስባለሁ። ይሄንን ቪዲዮ ላይክ እያደረጋችሁ ጀምሩት። ወይኔ ውድ ባሌ ምን ይላል ዘሌ? ዛሬ ምን እንደሚል አላውቅም። እንግዲህ ተመልካቾች ካሜራችንን ያ እናዘጋጃለን ከመምጣቱ በፊት። ነገር ግን አሁን ስለማይመጣ ገና አውርቼ ጨርስ ብዬ ነው አሁን ቤታችን ምናምን እናስተካክላለን፣ ምሳ ሰርቼ ምናምን ብዬ ነው ካሜራ ማዘጋጀው። ነገር ግን አሁንም ባዘጋጀው ችግር የለው። ዩቱብ ጋር እንደማደርገው አይዳን ነው መቼም፣ ያው መቶ ማረፊያችን እዚሁ እዚህ ጋር ስለሆነ
ይችን አበባን ተገናርጌ ነው እንግዲህ ይችን አበባን ተገናርጌ ነው ያው ካሜራ የማስቀምጣው። በነገራችን ላይ ተመልካቾች አርጌው ስለማላቅ በእርግጥ አይባንንም። እኔ ስልኬን ራሱ እንደዚህ ፊት ለፊት ባስቀምጣው ማለት ነው ወይ እየሰራች ነበር ብሎ ስለሚያስብ ብዙም እንትን ይላል ብዬ አላስብም። ነገር ግን ካሜራችንን ወይ ከቴሌቪዥን ኋላ ወይ ደግሞ እዚህ ጋር አረጋለሁ ማለት ነው። እዚህ ጋር አካባቢ እንደዚህ አካባቢ ባረጋው ኦልሬዲ ይታያል ያስባለሁ። ኤኒዌይስ ካሜራችንን እናስተካክላለን። ተመልካቾች ከትንሽ ደቂቃ በኋላ እንገናኛለን። ነው
ሰሊ ተገኝታል ዛሬ። ሂጂ ብትለኝ ምን ችግር አለ? ሂጂ ብትለኝ ምን ችግር አለ? ሂጂ ሂጂ ብትለኝ ምን ችግር አለ? ዛሬ ተገኝታል አ? እሺ እሺ አጣዋል። Yes, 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 y